ተወዳጁ አርቲስት ኤርሚያስ ታደሰ ዛሬ የሰርግ ስነ ስርዓቱን ፈጽሟል ማለት ነው። እጅግ በጣም ነው ደስ የሚለው። የጋብቻ ስነ ስርዓታቸው መልካም ጋብቻ ይሁንላችሁ፣ ውለዱ፣ እግዚአብሔር ጋብቻችሁን የተባረከ ያድርገው። ሰላም ቤተሰቦቼ፣ እንዴት ናችሁ? አለው ሰላማችሁ ዛሬ ያላችሁበት። እንግዲህ ዛሬ ሚዲያውን ያነጋገረው ጋብቻ የነ ኤርሚያስ ታደሰ ነው እና እጅግ በጣም ደስ በሚል ሁኔታ ነው የሰርጋቸው ስነ ስርዓት የተከናወነው ማለት ነው። እንግዲህ አንዳንዴ ጸጥ ብሎ ቆይቶ እንደዚህ የሰርግ ጋብቻ ሲፈጸም ብዙ አስተያየቶች ይሰጣሉ። ያ ማለት ኮመንት ላይ ያሳቁኝ ነገሮች ስላሉ ነው። ብዙም ይቀልዱ በአረብ ሀገር ለቀልድም ለጨዋታም፣ እንዲሁም ደግሞ እንግዲህ ሀሳብም ሊኖር ይችላል። ያ ማለት እኔ ስጠብቅ ኑሬ ዛሬ የጋብቻ ስነ ስርዓታቸውን ፈጸሙ፣ በረኪና እንዳልጠጣም በረኪናም ተወደደ የሚሉ አስተያየቶች አሉና በጣም እየሳኩ ነበር። የሚያስቁ ኮመንቶች አሉ የእውነት። እና ያው እንግዲህ ለጨዋታው ማድመቂያ ይሆናል ብዬ ነው የማስበው እንጂ ምንም በርቀትም ይሁን በምንም ይሁን ጀስት የምናወራው እና የጋብቻ ስነ ስርዓታቸውን በፈጸሙ ሰዓት እኔ እኮ ስጠብቅ ነበር፣ እኔ እኮ የኔ ነው ብዬ ሳስብ ነበር። አሁን ጋብቻውን ከፈጸመማ በረኪናዬን እጠጣለሁ እንጂ ሀገር ቤት የሚባልም አልገባም የሚባል ቀልድ ነው አይደል? በነገራችን ላይ በጣም ደስ የሚል ነው የጋብቻቸው ሁኔታ የተፈጸሙ ማለት ነው። እጅግ መንፈሳዊ በተሞላበት ማለት ነው፣ በጣም ደስ በሚል ሁኔታ ማለት ነው። ስለዚህ እኛ ደግሞ እንግዲህ ትዳራችሁ የተባረከ ይሁን፣ ውለዱ፣ ክበዱ፣ እግዚአብሔር በእናንተ ላይ አድሮ ትዳራችሁን ባርኮ እድሜና ረጅም እድሜና ጤና ሰጥቷችሁ ደግሞ እናንተ መሰላችሁን ተክታችሁ እንድትኖሩ ያድርጋችሁ እንላለን። እንግዲህ በሱ ሰርግ ላይ ብዙ ሰርፕራይዝ አለ የሚባልም አለ። ያው ቪዲዮውን እዚህ ላይ አሁን እንትን አላልኩም፣ ጀስት ፎቶውን ብቻ ነው የተጠቀምኩ ማለት ነው። አንዳንድ ዩቱብ ደግሞ እንደምታውቁት ነው፣ ብዙ ጊዜ የሰው ቪዲዮዎችን አውርደን እንትን ስንል በተለይ ከስምንት ሰከንድ እና ከዘጠኝ ሰከንድ በላይ ከሆነ አያልፍም፣ በቃ ዩቱብ አያሳልፈውም። እና ስለዚህ ሬጃክት ስለሚልብን ወይም ስለማያሳልፈው ሞኔታይዙን ኦፍ ስለሚያደርገው አረንጓዴውን ማለት ነው፣ ቀይ ስለሚያበራ ያው ከሰባት ሰከንድ በታች ከሰባት ሰከንድ ያልበለጠ እንዲሁም ደግሞ ከዘጠኝ በታች የሆነ ቪዲዮ መጠቀም እንችላለን። አንዳንዴ እኔ ከዘጠኝ ሰከንድ በላይ ሲያልፍ ቪዲዮዎች አያልፉም እና ሞኔታይዞ እንትን አይልም አይበራም ማለት ነው። ስለዚህ ፎቶ ብቻ ነው የተጠቀምኩት ለማለት ነው። ስለዚህ እንግዲህ በኢትዮጵያም ያለን በውጭ ሀገርም ያለን እንግዲህ በስልክ ስናወራም የኖርን ወደ ሀገር ቤት ገብተን ይሄ የኔ ነው ባለትዳሬ ነው ብላችሁ ቤት ስትሰሩ መኪና ስትገዙ የኖራችሁም እህቶች ትኖራላችሁ እና ለእናንተ ደግሞ እውነት መልካሙን የጋብቻ ወይም ምኞታችሁ እንዲሳካላችሁ ነው የማስብ እና ለእነዚህ ለሚያምሩ ጥንዶች መልካሙን ጋብቻ ያደርግላቸው። በጣም እጅግ ደስ የሚል ጋብቻ ነው እንትን ያሉት የፈጸሙት ማለት ነው። ስነ ስርዓት ያለው ማለት ነው። እጅግ በጣም ደስ ይላል እላችኋለሁ። እንግዲህ ዛሬ በዚህ ጋብቻ ላይ ብዙ ይባላል። ያኔ መልካም ጋብቻ ይሁንልህ እያሉ ብዙ አስተያየቶች አሉ። እንዲሁም ደግሞ ከአረብ ሀገር ደግሞ ብዙ አስተያየቶች ይሰጣሉ። እንዴ እኛ እኮ ስንጠብቅ ነበር፣ እንዴ እሱ እኮ ማለት እንዴ ነው እያሉ የሚቀልዱም አሉ። እንዲሁም ደግሞ አንድ በሶሻል ሚዲያ አነጋጋሪ የሆነ የአንዲት እህታችን የህይወት ታሪክ ተለቆም አይቻለሁ። በስመ አብ! እውነት ለመናገር አረብ ሀገር ሆናችሁ በስልክ ወይም እንደዚህ ለምታውቁት ነገር ብር እየላካችሁ ብራችሁን የምትበሉ እናንተን የምታውቁ የእውነት
የምወድሽ የምሳሳልሽ መሬት ገዝቼልሻለሁ ብሎ የአንዱን ሀገር መሬት የገጠር መሬት ፎቶ በማንሳት ይሄ ያንቺ መሬት ነው፣ ስትመጭ እኮ ቤት የምሰሪበት ነው፣ ወይም ትንሽ ከቆየሽም ብሩን እየላክሽ እኔ የምሰራበት ነው፣ ይሄ ነው የተገዛልሽ ብሎ ከአንድ መስሪያ ቤት የሚሰራ ትልቅ የተባለ ሰው። ትልቅ ስላችሁ እንግዲህ በቁሙ የሞተ ማለት ነው። ትልቅ ማለት በአካል ሊሆን ይችላል። ያ ማለት አሁን ይሄን ፎቶ ተጠቅምን ይሄን ማውራት የለብኝም፣ ግን ትናንት ተለቆ ስላየሁት ነው። የው ጋብቻን በተመለከተ ስለሆነ ነው እንጂ እንደዚህ ፎቶ ያማረ ፎቶ ወይም በስነ ስርዓት ፎቶ ሰርጋቸውን በፈጸሙ ሰዎች ላይ እንዲህ አይነት ወሬ ማውራት ተገቢ አይደለም። ላጠቃቀም ይቅርታ እና ኤርሚን አይመለከትም ማለት ነው። ለነሱ መልካም ጋብቻ ይሁንላቸው። እጅግ በጣም በሚያምር ነው ሰርጋቸውን ያሰረጉ ማለት ነው። ግን አንዲት እህታችን እጅግ በጣም ታበልታለች ከሚባለው በላይ ማለት ነው። ብሯን እየላከች ቦታ እንደተገዛላት እና እንደገና ደግሞ ይኸውም ሰው ወንድሜ ታመመ ሆስፒታል ነው የገባ በዚህን ቀን ሁለቶቹን ኩላሊት ፌል አደረጉበት ምናምን እያለ ሙልጭ አድርጎ ገንዘቧን እንደበላትና እርግጠኛ ሐኪም ቤት ራሱ ሁሉ እንዳሳከመ ፎርጂድ ማህተም እያሰራ አንድ ብር ለእሷ ሳያስቀምጥ የውሸት ፍቅረኛ የነሽ በማለት ግን ከኋላ ሲመረመር ወይም ከኋላ ሲጠና ልጅ እንዳለውና ባለትዳር እንደሆነ ስለዚህ ልጅቱ ኃይለኛው ሸዋሸዋ ተሰርታለች ማለት ነው እና ይሄንን ደግሞ አጋልጥሃለሁ ወደ ሚዲያ ወጣዋለሁ ስትል ደግሞ እንዴት እንደሚያስፈራራት ከዚህ በፊት የላክሽልኝን ፎቶዎች እፖስታችኋለሁ ይላል። ሲጀመር ቆይ እንጂ አረብ ሀገር ሆናችሁ ብር እየላካችሁ ደግሞ ፎቶ ትልካላችሁ እንዴ? ፎቶ ያውም ያልተገባ ፎቶ ማለት ነው። እኔ እኮ በጣም ይገርመኛል እውነት ለመናገር። ገንዘብስ እስኪ አንዴ ተበላችሁ ደግሞ ስለምንድን ነው ምንም ለማታውቁት በስልክ ማለት ነው ኢትዮጵያ ስትሄዱ እኮ የት እንዳለ ለማታውቁት ፎቶአችሁን ስትልኩ ከዛ ማጥመጃ ይሄን ካልሽን ካጋለጥሽኝ እኔ የሚያንችን ፎቶ ፖስታለሁ ይላል። ኖርማል ፎቶ ከሆነ እንኳን ቢፖስተው ችግር የለውም። ያልተገባ ፎቶ ግን ተልኮ ከሆነ እናንተው ነው የምትጎዱት፣ ሁለተኛ ሞት ማለት ነው። ስለዚህ በውጭ ዓለም ሆናችሁ እንደዚህ አይነት ስህተቶች የምትሰሩ እውነት ልንታረም ይገባል ማለት ነው። እኔ አሁን የተፖሰተውን መሬት አይቼ በጣም ስስቅ ነበረ እና የምሳሳልሽ ቃሌን መልክደው የሚጽፈው የቃላት አጠቃቀም እኔ እንጃ። በቃ የታወቀ ቁጥር አንድ አጭበርባሪ ነው ማለት ነው ያ ሰው ማለት ነው። የውሷ እንግዲህ አፈላልጉልኝ ይያዝልኝ እያለች ነው። በእርግጥ ሀገር ስትገባ ማሳጅ ትችላለች። ለምን መስሪያ ቤት እየሰራ ማህተሞቹን የብሮቹን ማህተም ምናምን የሚሰራው ከውጭ ነው፣ ከመስሪያ ቤት ውጭ ፎርጅ ነው የሚያሰራው ማለት ነው። ኢቭን ደግሞ ምንድን ነው ቁጠባና ምን አስገብቼሻለሁ ነው ብሎ ለዛ ሁላ ብር ትከፍላለች። ማህተሙ የታል ስትል ይሄው ተመዝግበሻል 13ኛ 12ኛ ቁጥር ያለሽው አንቺ ነሽ እያለ የውሸት ማህተም እያስመታ ራሱ እሱን ሁላ ለቁብር ዛሬ ላኪ ወሩ ደረሰ እያለ እሷም እውነት መስሏት እየላከች በቃ ሙልጭ ተብላ ተበልታለች ማለት ነው። አታሳዝንም? ስለዚህ ከእንደዚህ አይነት እግዚአብሔር ይሰውረን። ለነ ኤርሚ እግዚአብሔር መልካሙን ሁሉ ይግጠማችሁ፣ ትዳራችሁ የተባረከ ይሁን። ይህን ሰወራ በጣም ይቅርታ የእነሱን ፎቶ ተጠቅሜ የው ትናንትና ስላየሁት ያም ከትዳር ጋር የተያያዘ ስለሆነ ነው ያነሳሁት ማለት ነው። ስለዚህ ለእነ ኤርሚ መልካም ጋብቻ ይሁንላቸው። እጅግ በጣም ደስ በሚል እየተመጣጠኑ ናቸው እነሱም እና በጣም ማለት ነው ሁሉም ሰው አድናቆታቸውን እየገለጸላቸው ነው፣ መልካም ምኞትንም እየተገለጸላቸው ነው ያለ። እግዚአብሔር ትዳራችሁን ይባርከው፣ የአብርሃምና የሳራ ያድርግላችሁ። እጅግ በጣም ደስ በሚል የተወሰነ ቪዲዮን ቀንጨብ አድርጌያችኋለሁ እና ደስ በሚል ሁኔታ ነው ሰርጋችሁ ፕሮግራም የነበረው። ምክንያቱም መንፈሳዊ በተሞላበት ነው እና ደስ ይላል። መልካሙን ጋብቻ ነው የፈጸሙት። በኢትዮጵያ በሀገራችን በተለይ በኦርቶዶክስ ቤተክርስቲያን ላይ ቤተክርስቲያንን ሕግና ደንብ በጠበቀ ሁኔታ የሚፈጽሙ ብዙ ስነ ስርዓት ያላቸው አሉ። ለምሳሌ ሚስቲቱ በተክሊል ስታገባ ባልየው በተክሊል ማግባት
ከሌለበት እሱ አይለብስም። እሷ ቆብ ትደፋለች፣ የትልቁን ጸጋ ማለት ነው። ስለዚህ አንዳንዶች ደግሞ ዝም ብለው በቃ ለመምሰል ብቻ ብለው ምንም ያልሆኑትም እንትን ብለው ይለብሳሉ። እሱ ደግሞ ስህተት ነው። ምክንያቱም ሰውን ከምናይ ፈጣሪያችን ነው መፍራት ያለብን። የኦርቶዶክስ ቤተ ክርስቲያንን ሕግና ደንቧን ጠብቀን ነው ማግባት ያለብን ማለት ነው። ለጥንዶቹ መልካም ጋብቻ ይሁንላቸው እያልኩኝ ውድ ቤተሰቦች በአዲስ ቪዲዮ እስከምንገናኝ በዚህ እሰናበታለሁ። ስለምታበረታቱኝ እጅግ በጣም አመሰግናለሁ። ሀገራችን ሰላም ነው።